فلسفنا كمنم تنستو ودمنم يميادرس منگر نو بزي مهراف بفلسفنا عالم يمي نگرو كالوچن ويم فلسفنا براسولا يك اللداجون يجي اللاجو كربيان لو نزي كالوچ منم منقوا يسو اللج فقق لمادرق يتاس سبا علاما ياللاجو يمسلونجي باوستاجو يازلوت كومنگر تأتار خونو ماغين چوال لو باند بكول عم بابيانن زنا اياد الرقو ادماجنم بليلا بكول دغمو اونتن يميگلتو قلدوچنا ابابالوچ انهو انداندوچو قلدوچنا ابابالوچ بتمونا ماسلاسل يميطيقو موناچون ازي لايلا عم بابي ماسبو ماساسبو اسفلاغي مسلنيال انداندي اسبو مساق مندميچال يفلسفنو عالم هيوت اندي استمرنال چانالاچنن سبسكرايب لايك كومنت شير يا درقو ودك قلدو انكتل هلن سولي بيسيزم عند يه فلسفنا فرجوهنو واننن ياسابيو كراسو جي ليلانگر يلم وده ويم يمتنورو انتا بچانه كانتاو جي هلو نگر ولو يانتا هلونا نس ابراقنا وايوشنا اچو انام باند مدرك لأي عندو يزي استساسب تاقوامي سولي بيليستوچن انديت اي قواتشو هلالوم كان نانتا مكاكل سولي بيست وده تسبسو بقوه هيدو مياوك انورال ما انم سولي بيستوچ ملسي ستو هلالم كان نسو هلونا وچي ليلانا گر يلالم مننا سلا مونيزم سنتو چاچن سمتا چون دم تاوكو بالاوكم يزي استساس واننيا قدائي ماننيا مونتا ياندن اگر بچاو تيتنو ويم ماننيا ام باينا چنية مننايو مدراوي كستتولو لي تنت تنبي موكر مننشاو آن دمونو ترتر اللوم يميلونا چوم پروفیسرو بكفلوست آندون تماري مونيزمن اندي ابرارات ايقوت يسد او ملاش كن ليت يالنو مونيزم مالت كهولو نگر ياننسو ماننين يوم نگر منم نگر مونون يمياس ردان استساسبنو بمالت نبنو فلسفنا يميلون سنسا حساب اندي ابرارا بممرو يتت ايقو تماري ملاشون سيسد فلسفنا ما باوستو بزو منگرو جن يازننا كمنم تنستو ودا منم يميا درس منگرنو بلوال يونت من دنو تياكي يبزو جو فلاسفوش يا امرو متونو ينور ابيايت قدائليون مونو يتاوكال تادا فلاسفوش تالاك اونت يميلوات قدائدك موالج تالاك اونت ياناندو يفلسفن نافرج درس كوبت يميلو يراسو يون اونت نوم دينتو تالاك اونت يالتوات اللي تالاكو فلاسفا بليز باسكال ان تاريا ان ديهاله تالاك اونت مالت اونت يونه نگر اندونه يگبانيال نگرگن يسوم تك عراني حساب تالاك اونت مونون لببالو بلوال امریکاوس بميگنج اند يونيورسيتي يه فيزيكس ديپارتمنتوس بلابراتوري سبب የሚወጣው ወጪ ከፍተኛ የሆነ መጣና ዲኖቹን አስቆጣ በዚህ ምክንያት የዲፓርትመንቱ ኃላፊ በዲኖቹ ተጠርቶ የሚከተለው ምክር ተሰጠው ለምንድነው ለላብራቶሪ ለምርምር ያላችሁ ዘውትር ከፍተኛ የሆነ ወጪ የምታስወጡን የፍልስፍና ዲፓርትመንቱ ለምን አትመለከቱትም እነሱ ከኛ የሚፈልጉት እርሳስና ወረቀት እንዲሁም ወረቀቱን ከጻፉበት በኋላ የሚጥሉበትን ቅርጫት ብቻ ነው ቀጥለናል የፍልስፍናው ዓለም ሰዎች ሁለት ህጎችን ጠንቅቀው ያውቁ ዘንድ ይመከራሉ የመጀመሪያው ህግ ለማንኛውም ፍልስፋ የሱ ተመጣጣኝና ተቃዋሚ ፍልስፋ አለ ሁለተኛው ህግ ሁለቱም ፍልስፎች ስህተት ናቸው ጠርጣሪው ሬኔ ዴካርት በአንድ ቡና ቤት ውስጥ ተቀምጦ ቢራውን ሲጠጣ አስተናጋጅ ወደሱ ቀርቦ ቢራልድ ገሞ በማለት ይጠይቃል ይሄን ግዜ ዴካርት ሊበቃኝ ይችላል የሚል ጥርጣሬ በውስጥ የመጥቶ
እሱን ያብሰለሰልኩ ነበር በማለት መለሰለት። አስተናጋጁ ተጨማሪ ቢራ ያመጣለት አይመስለኝም። ፈረንሳዊ የኤግዚስታንሻሊስት ፍልስፍና አራማጅ ዣን ፒል ሳርተር አንድ ቡና ቤት ውስጥ ገብቶ ይቀመጥና አስተናጋጁን ይጠራዋል። አስተናጋጁን በፍጥነት ቀርቦ በአክብሮት የተከበሩ ሳተር የሚጠጣ ምን ላምጣሎ ይለዋል። በዚህ ጊዜ ሳተር አንድ ሲኒ ቡና በስኳር አምጣልኝ ክሬም እንዳታደርግበት ይላል። ይሁንና ከጥቂት ጊዜ በኋላ አስተናጋጁ ተመልሶ በመምጣት ይቅርታ ጌታይ ክሬም አልቆብላልና ቡናውን ያለወተት ባመጣልዎስ? ኤግዚስታንሻሊስት በሌለ ነገር ላይ መወያየት አይገባም ሲሉ ሰምቷልና ነው። አንድ ወጣት ለመጀመሪያ ጊዜ የሴት ጓደኛ ተዋውቆ ይቀጥርና እሷ ዘንድ ሄዶ ምን ማውራት እንዳለበት ተጨንቆ ሲያስብ አባቱ ይመለከታል። አባቱም ጉዳዩን ከሰማ በኋላ ሄዶ ምን ማውራት እንዳለበት ይመክረዋል። ልጄ ወይ ሁልጊዜ በምድር ላይ የሚከናወኑ ሶስት ነገሮች አሉ። እነሱም ምግብ፣ ቤተሰብና ፍልስፍና ናቸው ይለዋል። ይህም ምክር ከሰማ በኋላ ልጁ ሴት ጓደኛው ወደ ቀጠረችው ስፍራ ያመራና በዚያ ደርሶ ከልጅቱ ጋር ተገናኝቶ ወደ አንድ መናፈሻ ይዟት ይሄድና ጎን ለጎን ተቀምጠው ምን ማውራት እንዳለበት ማሰብ ሲጀምር አባቱ የነገረውን ምክር ትዝ አለውና ደረጃ በደረጃ ይሄድበት ጀመረ። ከድንች የሚሰራ ኬክ መብላት ትወጃለሽ? አልወድም አለች ልጅቷ አንገቷን አቀርቅራ። አሁን ወደ ሁለተኛው ደረጃ መሸጋገር እንዳለበት ተሰማው። ወንድም አለሽ? የለኝም አለች አሁንም ልጅቷ አንገቷን አቀርቅራ። የቀረው ሶስተኛ ደረጃ ደግሞ አስከተለ። ወንድም ቢኖርሽ ኖሮ የድንች ኬክ መብላት ይወድ ነበር። የፍልስፍናው ጥያቄ የተሳካ ይመስላል። የቤቱ አምፖል ተቃጥሎ ለመቀየር በተለየ መንገድ አስበው ያውቃሉ? ቀጥሎ ያለውን ጥያቄ እስቲ ይመልከቱ። አንድ አምፖል ለመቀየር ስንት ፈላስፎች ያስፈልጋሉ? ይህ ጥያቄ ለፈላስፎች ቢቀርብ የሚያገኙት ምላሽ፣ ፈላስፋ 1 በጣም አስፈላጊና አስደናቂ ጥያቄ ነው። ፈላስፋ 2 እስቲ ስለ አምፖሉ አሰራር አብራሩልኝ። ፈላስፋ 3 አምፖሉ መቀየር እንደሚያስፈልገው እንዴት እርግጠኛ መሆን ይቻላል? ፈላስፋ 4 3 ፈላስፎች ያስፈልጋሉ። አንዱ አምፖል ለመቀየር ሲሆን ቀሪዎቹ ሁለቱ በዙሪያው ቆመው አምፖል በእውኑ ዓለም አለ ወይስ የለም በማለት የሚከራከሩ ናቸው። የጀርመናዊ ፈላስፋ ሄግል ተከታይ ሄግሊያንስ ይሏቸዋል። በሄግል አስተሳሰብ የማንኛውም ቁስ አካል መሠረቱ ሐሳብ ነው። የቤቱ አምፖል ቢቃጠል ስንት ሄግሊያንስ ያስፈልጋሉ የሚል ጥያቄ ቢነሳ ሁለት ያስፈልጋሉ። አንዱ የክፍሉ አንድ ጥግ ላይ ቆሞ ጨለማ አይደለም በሚል የሚከራከር ሲሆን፣ ሁለተኛው ደግሞ በሌላ ጥግ ቆሞ እውነተኛ ብርሃን የሚቻል አይደለም በማለት የሚከራከር ነው። ቁስ አካል ደግሞ ሁለቱን ሐሳቦች ቀላቅሎ ሥራውን ይሠራል። የቤቶን አምፖል ለመቀየርስ ስንት የዜን መምህር እንደሚያስፈልግ ያውቃሉ? ሁለት ያስፈልጋሉ። የመጀመሪያው አምፖሉን ለመቀየር ሲሆን፣ ሁለተኛው ደግሞ የተቀየረውን አውልቆ የነበረውን ለመመለስ። ቀጥሎ ያለው ምክር የምናገኘው በአንድ የአሜሪካ ዩኒቨርሲቲ የተማሪዎች ሰሌዳ ላይ ተለጥፎ ነው። በፊዚክስ ላብራቶሪ ምንም ነገር አትመልከት። በኬሚስትሪ ላብራቶሪ ምንም ነገር አትቅመስ። በባዮሎጂ ላብራቶሪ ምንም ነገር አታሽት። በሕክምና ላብራቶሪ ምንም ነገር አትንካ። ከሁሉ በላይ ደግሞ በፍልስፍና ዲፓርትመንት ምንም ነገር አትስማ ይላል። አንድ ፈላስፋ ሕይወት ምንድን ነው የሚለው ጥያቄን ለማሰላሰልና ምላሽ ለማግኘት በአንዲት ክፍል ውስጥ ራሱን ቆልፎ ከሰው ጋር ሳይገናኝ ለአስር ዓመታት ከቆየ በኋላ ይወጣል። ከዚያች ክፍል በወጣ በማግስቱ በመንገድ ላይ ሲዘዋወር አንድ የጥንት ጓደኛው ያገኘውና ሰላምታ ከተለዋወጡ በኋላ ጓደኛው ለመሆኑ ይህን ያህል ዓመት ጠፍተህ የከረምከው የት ሄደ ነው ይለዋል። ሕይወት ምን እንደሆነች ለማወቅ ራሴን በአንዲት ክፍል ውስጥ ዘግቼ ሳሰላስል ነበር ይላል።
ታዲያ ምን ላሹ ምን ሆኖ አገኘው በማለት ጓደኛ ይጠይቀዋል። አዎ ለኔ እንደገባኝ ህይወት ማለት በቀላሉ ሲገለጽ ድልድይ ማለት ነው ይለዋል። በጣም ጥሩ አስተሳሰብ ይመስለኛል ግን ህይወት እንዴት እንደ ድልድይ ለመሆን እንደቻለች ብታብራራልኝ በማለት ይጠይቀዋል። ኦ በማለት ፈላስፋው ጥቂት አሰበና እንዲመለሰለት ምናልባት ትክክል ነህ ህይወት እንደ ድልድይ አይደለችም። የፍልስፍና መምህሩ ወደ ክፍል ውስጥ ይገባና ለተማሪዎቹ የመጨረሻውን ፈተና ሊሰጥ ተዘጋጀ። አንድ ወንበር በማንሳት ከጠረጴዛ ላይ አስቀመጠና እስከ ዛሬ በዚህ ኮርስ የተማራችሁትን ቁም ነገር ከግምት ውስጥ በማስገባት ይህ ወንበር አለመኖሩን አረጋግጡልኝ አለም። በዚህ ጊዜ ተማሪዎች የዚያን ወንበር አለመኖር ወይም መኖር እውነት አለመሆኑን ለማረጋገጥ መጻፍ ጀመሩ። ብዙዎቹ ለሰዓታት የፈጀ ጥናታቸውን በማብራሪያቸው ሲጽፉ፣ አንድ ተማሪ ግን በሰላሳ ሴኮንድ ውስጥ መልሱን ጽፎ ለመምህሩ በማስረከብ ክፍሉን ለቆ ወጣ። በነጋታው ፕሮፌሰሩ የተማሪዎቹን ውጤት ይዞ መጣ። ከሁሉም ተማሪዎች ከፍተኛ ውጤት ያገኘው በሰላሳ ሴኮንድ ውስጥ ፈተናውን ጨርሶ የሄደው ነበር። ፕሮፌሰሩም እንዲህ አለ፣ ብዙዎቻችሁ የወንበሩን አለመኖር ለማሳየት ብዙ ደክማችኋል። ይህ ተማሪ ግን ከሁላችሁም በላቀ መንገድ ወንበሩ አለመኖሩን አረጋግጦልኛል አለ። ተማሪው የሰጠው ምላሽ ምን ቢሆን ጥሩ ነው? የት ወንበር? ሰብስክራይብ አድርጉልን። የቱ ሰብስክራይብ እንዳትሉኝ፣ ቻናላችንን ሰብስክራይብ፣ ላይክ፣ ኮመንት፣ ሼር ያድርጉ። እናመሰግናለን። እንቀጥላለን።